سلام ጤና ይስጥልኝ እንደምናላችሁ በያላችሁበት ሰላማችሁ ይብዛ በዛሬው ቪዲዮ የለቁርስ በካካዋ የቀረፋ ጥቅልል ዳቦ ወይም ሲነመን ሮል ምርጥ አድርጌ ሰርቼ ይዤላችሁ ቀርቤያለሁ አብራችሁን ቆዩ ወደ አሰራሩን ሂድ ቪዲዮውን አሰራሩን አይታችሁ ከወደዳችሁት ላይክ ኮሜንት እና ሼር በማድረግ ማበረታታቱን አትርሱት አመሰግናለሁ ሁለት እንቁላሎችን እየሰበርኩ ማቦካበት እቃ ውስጥ አደርጋለሁ እንቁላሉ ላይ ሁለት የሾርባ ማንኪያ ስኳር ግማሽ የሾርባ ማንኪያ ጨው አንድ የሻይ ማንኪያ ቫኒላ አንድ የሾርባ ማንኪያ እርሾና አራት የሾርባ ማንኪያ ዘይት አስገብቼ አዋህዳቸዋለሁ አንድ ኩባያ ለበለ ወተት አዘጋጅቻለሁ ወተቱን አስገብቼ ያማሰልኩ በደንብ አዋህጄ ኩፍስኪል ሸፍኜ ለ5 ለ10 ደቂቃ የሚሆን ሞቅ ያለ ቦታ ላይ አስቀምጣለሁ እርሾ ቆንጆ ነው ኩፍ ብሏል አራት ኩባያ ዱቄትና ሁለት የሾርባ ማንኪያ ካካዋ ዱቄት ነፍቻ አስገባና በማሽን አቦካዋለሁ ሊጡን በእጃችንም ቢሆን እሽት አድርገን ማቋት እንችላለን ሊጡን አብኩቻ አዘጋጅቻለሁ ኩፍስኪል ሸፍኝ ሞቅ ያለ ቦታ ላይ አስቀምጣለሁ ሊጡ ከአንድ ሰዓት በኋላ ይሄን ይመስላል ቆንጆ ሆኖ ነው ኩፍ ያለው አንድ ኩባያ ቅቤ አቅልጫ አዘጋጅቻለሁ ቅቤ ውስጥ አራት የሻይ ማንኪያ ቀረፋ ዱቄትና አንድ ኩባያ ስኳር አስገብቼ እያማሰልኩ በደንብ አዋህዳቸዋለሁ አብዮን የቀረፋውን ዱቄትና ስኳሩን በደንብ አቀላቀያቸዋለሁ ጠረጴዛ ላይ ማታን ጥፌ ሊጡን አደርግና ዳምጭ አስተካክለዋለሁ ሊጡን በዚህ መልኩ ዳምጭ አዘጋጅቻለሁ አዋህጄ አዘጋጀሁትን የቅቤ ቀረፋና የስኳሩ ህድ ከላይ አደርግበታለሁ ውህዱ ሙሉ ለሙሉ ሊጡ ላይ አድርጌዋለሁ ከጫፍ ጀምሮ እየጠቀልለዋለሁ ሊጡን 12 ቦታ ቆራርጬ አዘጋጅቻለሁ ሊጥ እማበስልበት እቃ ላይ ከማድረጌ በፊት ግን እማበስልበትን እቃ ዘይት ስፕሬ ቀብቼ ሊጦቹን አደርጋቸዋለሁ የቀረፋ ጥቅልል ዳቦን በሞቀ ኦቨን 350 ፋራናይት አድርጌ ለ30 ደቂቃ አበስለዋለሁ የቀረፋ ጥቅልል ዳቦ እስኪበስል ድረስ
ከላይ ለማጣፈጫ መጠቀመውን ክሬም አዘጋጃለሁ 226 ግራም ክሬም ቺዝ አዘጋጅቻለሁ ጉርጓዳ ሳህን ውስጥ አደርጋለሁ ክሬም ቺዙን በሃንድ ሚክሰር ለሁለት ደቂቃ አዋጃለሁ ለሽታ ትንሽ ቫኒላ አደርጋለሁ አንድ ሾርባ ማንኪያ ደቃቁን ስኳር አስገብቼ አሁንም በሃንድ ሚክሰሩ ያዋሃድኩ አቀላቅላቸዋለሁ ክሬም ቺዙን በአጠቃላይ ለ5 ደቂቃ አዋጃው ይሄን ይመስላል የቀረፋ ጥቅልል ዳቦ ኮቨን እንደወጣ ሳይቀዘቅዝ ትኩስ እንዳለ ክሬሙን ከላይ አደርግበታለሁ በክሬሙ ፋንታ ደቃቁን ስኳር ወፈር አድርጋችሁ በጥብጣችሁ ከላይ ማድረግም ትችላላችሁ ወይም ደቃቁን ስኳር ከላይ ንስንስ አድርጋችሁ ማቅረብም ትችላላችሁ የቀረፋ ጥቅልል ዳቦ ቆንጆ ሆኖ በስሎ ወጥቷል ሳይቀዘቅዝ ያዘጋጀሁትን ክሬም ቺዝ ከላይ አድርግበታለሁ ለቁርስ በጣም ቆንጆ ነው ሰርታችሁ ሞክሩት ልጆችም ይወዱታል አብራችሁኝ ስለነበራችሁ ከልቤ ያመሰግናለሁ ዛሬም በዚያ በቃው በሌላ ቪዲዮ እስክንገናኝ ሰላም ሁኑ ቻው